ጤና ስትልን ውድ ያንዳፍታ ቤተሰቦች ለዛሬ በኮሮና ቫይረስ ከተከተፉ ኢትዮጵያውያን መካከል ጥቂቶቹን ለነነግራችሁ ወደድን። በመላው ዓለም በዚህ ወረርሽኝ ሳቢያ ከመቶ ዜጎች መካከል ኢትዮጵያውያንም ይገኙበታል። ለአብነት ያክል በአሜሪካ የኢትዮጵያ ኤምባሲ ከመቶ በላይ ኢትዮጵያውያን ህይወታቸው በሀገሪቱ መከጠፉን እንዳስታወቀ አይዘነጋም። በወቅቱ የአሜሪካ መንግስት የዜጎቹን ማንነት ይፋ ማድረግ አልቻለም ነበር። ነገር ግን ቢቢሲ ከሟቾቹ መካከል ጥቂቶቹን ጠቅሶ ዘግቧል። ለማድመጥ ይመቻችሁ ዘንድ እንደሚከተለው አዘጋጀ ነው። ሰናይ ጊዜ። ከጥቂት ዓመታት በፊት በቫይረስ ምክንያት የዓለም የንግድ እንቅስቃሴ ቆሟል። ሰዎች ባስገዳጅ ሁኔታ ቤት ይቀመጣሉ። አገራት ድንበሮቻቸውን ይዘጋሉ። የአምልኮ ቦታዎች ወና ይሆናሉ። የሰው ልጅ የአኗኗር ዘይቤውን ይቀይራል። ከትውልድ ትውልድ ሲተላለፉ የመጡ ትውፊቶች ቦታ አይኖራቸውም ብንባል ምናልባት ማመን አስቸጋሪ ይሆናል። ሆሊውድ የሚሰራቸውን ሳይንሳዊ ልብ ወለድ የፊልም ሀሳቦችን ይመስላሉ ብሎ የሚያጣጥለው አይታጣም። የኮሮና ቫይረስ ግን የሰው ልጅ ባልጠበቀበት ሁኔታ የማልነካበት ነው የሚላቸውን ታላላቅ ሀገራትን አንበርክኳል። የሰው ልጅ ደረስኩበት የሚለውን የሳይንስ ልህቀት ፈትኗል። ለዘመናት ሰዎች የኔ ናቸው የሚሏቸውን ባህል እንዲሁም የባህል መገለጫዎች መቅረት እንደሚችሉ አሳይቷል። ከዚህም በላይ የሰውን ልጅ የወደፊት ዕጣ ፈንታ ጥያቄዎች ከቶታል። በምጣኔ ሀብቱ፣ በማኅበራዊም ሆነ በፖለቲካዊ ዘርፍ ያለውን አሰላለፍ እንደሚቀየር እንዲሁም አዲስ የዓለም ሥርዓት እንደሚመጣ እየተገመተ ነው። በዚህ ሁሉ ውስጥ በርካቶች የሚወዷቸውን ቤተሰቦቻቸውን አጥተዋል። ቤተዘመድ ተሰብስቦ ሐዘኑን አላወጣም፣ በክብርም አልቀበረም። ሐዘናቸውን ለብቻቸው በቤታቸው ይዘው በራቸውን ቆልፈው የተቀመጡትን ቤቱ ይቁጠራቸው። በተለይም የተወለዱበትን ቀዬ ለቀው ጨርቄን ማቄን ሳይሉ ከስር መሠረታቸው ተነቅለው ኑሯቸውን አሜሪካ ያደረጉ ከመቶ በላይ ኢትዮጵያውያን በበሽታው ሕይወታቸውን ማጣታቸው እየተነገረ ነው። በርካቶችም በቫይረሱ ተይዘዋል። ባለፈው ሳምንት በአሜሪካ የኢትዮጵያ አምባሳደር አቶ ፍጹም አረጋ ለአሜሪካ ድምፅ ሬዲዮ እንደተናገሩት በአብዛኛው ቁልፍ ተብሎ በሚጠሩ የሥራ ዘርፎች የተሰማሩ ከመቶ የማያንሱ በኮሮና ቫይረስ ሕይወታቸውን አጥተዋል። ከእነዚህም መካከል አብዛኞቹ ነርሶች፣ በአረጋውያን መጦሪያ እንክብካቤ ማዕከል ውስጥ የሚሠሩ፣ በስጋ ኢንዱስትሪ፣ በትራንስፖርትና በመሳሰሉት ዘርፎች የተሰማሩ ናቸው። ቢቢሲ አማርኛ ባሰራጨው ዘገባ በተለያዩ አገራት በኮሮና ቫይረስ ሕይወታቸውን ያጡ ኢትዮጵያውያንን ሕይወትና ኑሮ በመዳሰስ ለመዘከር ሞክሯል። በዚህም ሳምንት አገኘኋቸው ካላቸው ውስጥ የተወሰኑትን ይፋ አድርጓል። እኛም ከዘገባው የተጠቀሱትን መረጃዎች ለማድመጥ ይመቻችሁ ዘንድ በሚከተለው መንገድ አዘጋጅተነዋል። ተከታተሉን። የሶስት ሳምንት ልጇን ሳታይ የሞተችው ወገኔ ደበሌ ታሪኳን የሰማ ሁሉ በሐዘን ልቡ ተሰብሯል። እንደወጣች የቀረችውን በተገላገለች በሶስት ሳምንቷ የጨቅላ ልጇን አይን ሳታይ የተነጠቀችውን ወገኔ ደበሌን በማስታወስ በቀብሯ ላይ የአቶ ይልማስፋውን የመረረ ሐዘን ለቅሶና ዋይታ በቪዲዮ ማየት ልብን ይሰብራል። በሜሪላንድ ታኮማ ፓርክ በተባለ ቦታ ነዋሪ የነበረችው ወገኔ ደበሌ ሳል የምግብ ፍላጎት ማጣትና ድካም ተጫጭኗት ዶክተር ጋር በምትደውልበት ወቅት ምናልባት ኮሮና ቫይረስ ሊሆን ስለሚችል ሆስፒታል ሄዳ እንድትመረመር መከራት። ወደ ሆስፒታል ብትሄድም የተሰጣት ምላሽ የኮሮና ቫይረስ ለመመርመር ብዙ የታመመች ስለማትመስልና ርግዝናው ሊሆን ስለሚችል በሚል ማስታገሻ ተሰጥቷት ተሸኘች። ከቀናት በኋላ መተንፈስ ሲከብዳት ወደ ሆስፒታል መጣች። ስትመረመርም በኮሮና ቫይረስ መያዟ ተረጋገጠ። ልጇንም መገላገል እንዳለባት ዶክተሮች በመወሰናቸው አንድ ወር ቀድሞ ያለ ጊዜው ሕፃኑ በሕክምና ተወለደ። ከሁለት ቀናት በኋላም እየደከመች ስለመጣች ጽኑ ሕሙማን ክፍል እንድትገባና ቬንትሌተር እንዲገጠምላት ወሰኑ። ምንም እንኳን ከቀናት በኋላ ጤናዋ ቢሻሻልም ልቧና ኩላሊቷ በቫይረሱ በከፍተኛ ሁኔታ በመጠቃታቸው ሚያዝያ 11 2012 ዓ ም ይችን ዓለም ተሰናበተች። ልጇም ከሦስት ሳምንታት በኋላ ወደ ቤት በተወሰደ በሁለተኛው ቀን ነው ወገኔ ሞተችው። ወገኔ ከቤተሰቦቿ ጋር ወደ አሜሪካ ከመጣች ከአስር ዓመታት በላይ አስቆጥራለች። ቤት ውስጥ ሆና ልጆች የምታሳድግ ሲሆን ባለቤቷ አቶ ይልማ ደግሞ
የትምህርት ቤት አውቶቡስ አሽከርካሪ ናቸው። ኢትዮጵያ በነበሩበት ወቅት ወገኔ በላብራቶሪ ቴክኒሽያንነት ታገለግል የነበረች ሲሆን አቶ ይልማ ደግሞ የላብራቶሪ ተቆጣጣሪ ነበሩ። ታኮማ ፓርክ በሚባለው አካባቢ በከፍተኛ ሁኔታ ተወዳጅ የነበረችው ወገኔ ስትሞትም የታኮማ ፓርክ ከንቲባ ኬት ስቱዋርት በሞቷ የተሰማቸውን ሐዘን ገልጸዋል። በምክር ቤቶች ስብሰባ ላይም የህሊና ጸሎት አድርገውላታል። ቤተሰቦቿ የገንዘብ እርዳታ በማሰባሰብ ላይ ሲሆኑም ከ257,000 ብር በላይ እስካሁን ተገኝቷል። ቸርና ከኢትዮጵያ የሚመጡ ስደተኞችን በመርዳት የምትታወቀው ወገኔ በተቻላት አቅም ከአገሯ በሺዎች ኪሎ ሜትር ርቃ ትንሿን ኢትዮጵያ ለመፍጠርም ትሞክር ነበር። ለአብዛኛው ኢትዮጵያዊ ስደተኛ እንጀራው ቡናው እንዳለ ሆኖ ዘመንና ሰንሰለት የተባሉትን ድራማዎችም ትወድ እንደነበር ዋሽንግተን ፖስት አስነብቧል። በሺካጎ የኢትዮጵያውያን ማህበር መስራች አቶ መንግስቴ አስረሴ በሺካጎ የኢትዮጵያውያን ማህበር መስራችና የመጀመሪያ ፕሬዝደንት ነበሩ። ኢትዮጵያውያንን በማሰባሰብ ለማህበረሰቡ የቅርብ ደራሽ የነበሩት አቶ መንግስቴ በሺካጎ የኢትዮጵያውያንን ማህበር የመሰረቱት ከ36 ዓመታት በፊት ነበር። በሺካጎ አካባቢ ለሚኖሩ ኢትዮጵያውያን ዋልታ በመሆንና ድጋፍም በመቸር ይታወቁ ነበር የተባሉት አቶ መንግስቴ ትንሽ ትልቅ ሳይሉ ከሁሉ ጋር በመቀራረብ አንድነትን፣ ህብረትን በማምጣት በብዙዎች ዘንድ መወደድ የቻሉ ናቸው ተብሏል። በብዙዎችም ዘንድ ጋሽ መንግስቴ ተብለው ይጠሩ እንደነበር ማህበሩ ያስታውሳል። አቶ መንግስቴ አስረሴ ህዳር 9 1930 በጎንደር ከተማ እንደተወለዱና ገና በለጋነት ዕድሜያቸው የቤተ ክርስቲያን ትምህርት ጀምረው እስከ ዲያቆንነት ማገልገላቸውን የህይወት ታሪካቸው ያመለክታል። ቀዳማዊ ኃይለ ሥላሴ ትምህርት ቤት ገብተው የመጀመሪያ ደረጃ ትምህርታቸውን ካጠናቀቁ በኋላ ሐረር መምህራን ማሰልጠኛ ትምህርት ቤት በመምህርነት ከሐረር የመምህራን ማሰልጠኛ ትምህርት ቤት በመምህርነት ተመርቀው በወቅቱ ክፍለ ሀገር በነበረችው ኤርትራ ውስጥ በምጽዋና አስመራ አገልግለዋል። በተለያዩ የመንግስት የሥራ ድርሻዎች ላይ የነበሩት አቶ መንግስቴ በአዲስ አበባም በአገር ግዛት ሚኒስቴር በሕዝብ ደህንነት ክፍል ተመድበው ለበርካታ ዓመታት እንደሰሩም በሺካጎ የኢትዮጵያውያን ማኅበር በፌስቡክ ላይ ካወጣው አጭር የሕይወት ታሪካቸው መረዳት ይቻላል። የ1966 የመንግሥት ለውጥን ተከትሎ የኢትዮጵያ ዲሞክራሲያዊ ህብረት ኢድህን ተቀላቀሉ። በኢድህ ወይም በኢዲዩ የፖለቲካም ሆነ የትግል ታሪክ ከፍተኛ ስፍራ ነበራቸው የተባሉት አቶ መንግስቴ በድርጅቱ ውስጥ በአመራርና የኃላፊነት ቦታ ላይ ነበሩ። አቶ መንግስቴ ለመጻሕፍት በተለይም ለሼክስፒር ድርሰቶች ለየት ያለ ፍቅር ነበራቸው ይባላል። ብላክ ኤንድ ዋይት የተሰኘውን የሲድኒ ኩክና ጋርትሊን ድርሰትንም ወደ አማርኛ ተርጉመዋል። ከቀድሞ ጓደኛቸውና ባለቤታቸው ወይዘሮ ጆርጅ ጋግዴ ጋርም ወደ አሜሪካ ተሰደዱ። እንደ አውሮፓውያኑ አቆጣጠር በ2006 በሞት እስከተለዩቸው ድረስም አብረው ኖረዋል። በስደት በመጡባት አሜሪካ ትውልደ ኢትዮጵያውያን ሊረዳዱበት የሚችሉበትን ትውልደ ኢትዮጵያውያን እንዲረዳዱ የማሰባሰብና የማደራጀት ሥራ ጀምረው በጎርጎረሲያውያኑ 1986 በሺካጎ የኢትዮጵያውያን ማኅበርን ከመሠረቱት አንዱ ናቸው። እስከ ሞቱባት ዕለት ድረስም በተለያዩ የሥራ ኃላፊነቶች ማለትም በቦርድ ፕሬዚደንትነት፣ በአማካሪ ቦርድና በበጎ ፈቃደኝነትም አገልግለዋል። ከዚሁ ጎን ለጎንም በሺካጎ በሚገኘው ደብረ ጽዮን መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በዲቁናና በተለያዩ አገልግሎቶች ተሰማርተው ነበር። በፌስቡክ ሐዘናቸውን የገለጹት የሺካጎ ነዋሪዎች ለሰው ችግር ቀድሞ ደራሽ የኢትዮጵያን ታሪክ አዋቂ ተጫዋች፣ የተጣሉትን አስታራቂ፣ መካሪና አስተባባሪ በማለት እየዘከሯቸው ይገኛሉ። አቶ መንግስቴ በኮሮና ቫይረስ በመጠቃታቸው በሕክምና ሲረዱ ቆይተው በ82 ዓመታቸው ሚያዝያ 12 ቀን 2012 ዓ.ም ከዚህ ዓለም በሞት ተለይተዋል። የአንዲት ልጅ አባት የነበሩት አቶ መንግስቴ የቅርብ ቤተሰቦቻቸው በተገኙበት ሚያዝያ 19 2012 ከባለቤታቸው ጎን አስከሬናቸው አርፏል። ካፕቴን ዮሴፍ ሲቡ የቀድሞ የኢትዮጵያ አየር ኃይል አሰልጣኝ። የላስ ቬጋስ ከተማ ነዋሪ የነበሩትና በደርግ ዘመን በኢትዮጵያ አየር ኃይል ውስጥ በአሰልጣኝነት ያገለገሉት ካፒቴን ዮሴፍ ሲቡ በኮሮና ቫይረስ ሕይወታቸው ካለፉት ሰዎች አንዱ ናቸው። የ60 ዓመቱ ካፒቴን ዮሴፍ ከፍተኛ ድካም፣ ላብና ሳል ሲደራረብባቸው ወደ ሕክምና አምርተው ብሮንካይተስ መሆኑ ተነግሯቸው ነበር። በተጨማሪም የኮሮና ቫይረስ ምርመራ የተደረገላቸው ሲሆን ሐኪሞቹ ውጤቱን ከቀናት በኋላ እንደሚያሳውቋቸው ነግሯቸው ነበር። ቤትም ከተመለሱ በኋላ በከፍተኛ ሁኔታ ሕመሙ አገረሸባቸው፣ መተንፈስም አዳገታቸው። የሕክምና እርዳታ ተጠርቶ ወደ ሆስፒታል ቢወሰዱም ወደ ቤታቸው አልተመለሱም። በወጡበት
ህይወታቸው ሚያዝያ 2 2012 ዓ.ም ተመረተ አለፈ። አስከሬናቸው ሆስፒታል ውስጥ ይገኛል። ባለቤታቸው ወይዘሮ አበራሽ ሆሮሙም በኮሮና ቫይረስ መያዛቸው የተረጋገጠ ሲሆን በትዳር ለ12 ዓመታት ቆይተው 3 ልጆችን አፍርቷል። 3ቱም ከ10 ዓመት በታች እድሜ ላይ ይገኛሉ። በስማቸው የተቋቋመው የጎፈንድሚ ገጽ እንደሚያስረዳው ካፒቴን ዮሴፍ በኢትዮጵያ አየር ኃይል በካፒቴንነት ለዘመናት እንዳገለገሉ በኋላም ላስ ቬጋስ በሚገኘው ቤላጂዮ ሆቴል ለ12 ዓመታት ሰርቷል። ካፕቴን ዮሴፍን በቅርብ የሚያውቋቸው ሰዎች በጻፉት መሰረት የተወለዱት ሲዳማ ውስጥ ወርቻ በሚባል አካባቢ ሲሆን ከአየር ኃይል ካፒቴንነታቸው ተጨማሪ በተለያዩ ወታደራዊ ማሰልጠኛ ማዕከላት ለአመታት አሰልጥነዋል። ካፒቴን ዮሴፍ የሰብአዊ መብት ተሟጋች፣ የብሔሮችን ጭቆና የሚጸየፉ እንዲሁም የሲዳማን ህዝብ በራስ የመተዳደር መብት በከፍተኛ ሁኔታ ይደግፉ እንደነበር ተጽፏል። ከዚህ በተጨማሪም በዚሁ በኮሮና ቫይረስ ምክንያት ህይወታቸው ካለፉ ኢትዮጵያውያን መካከል አቶ ዳዊት ግዛው በዋሽንግተን ዲሲ ካሉት የኢትዮጵያውያን ማህበራት መካከል የአንዱ ዳይሬክተር የነበሩ ሲሆኑ በርካታ ስራዎች ችን ለማህበረሰቡ ያበረከቱ በተለይም በዋሽንግተን ዲሲ የሚኖሩ ኢትዮጵያውያን የጤና ኢንሹራንስ እንዲያገኙ ብዙ የለፉ እንደሆነም ተነግሯል። አቶ ሊሻን ወንዳፍራሽ የቨርጂኒያ ነዋሪ ባለትዳር በቤተክርስቲያን በርካታ አስተዋጽኦችን ያደርግ የነበረ አገልጋይ፣ አቶ ምንውየለት መሃሪ የአየር ኃይል ቴክኒሽያን ከዋሽንግተን ዲሲ ወደ ኮሎራዶ በቅርቡ ሄደ ባለትዳርና የሁለት ልጆች አባት ሲሆን ቤተሰቦቹ ኢትዮጵያ ውስጥ ይገኛሉ። አቶ አሸናፊ ተፈራ የሜሪላንድ ነዋሪ ባለትዳርና የአንዲት ህፃን ልጅ አባት ለንደን ቆይቶ ከተመለሰ በኋላ በኮሮና ቫይረስ ተይዞ በቀናት ውስጥ ህይወቱ አልፏል። ምንጭ ቢቢሲ አማርኛ፣ ዋሽንግተን ፖስት፣ ቪኦኤ አማርኛ። የዲሲ ግብራኤል ተወካይ አቶ ጣሰው መልአከ ህይወት በሺካጎ የኢትዮጵያውያን ማህበር ፌስቡክ፣ ጎፈንድሚ ገጾች፣ የተለያዩ ሰዎች የፌስቡክ ገጾች ይፋ ካደረጉት የተሰባሰበ ዘገባ ነው።